ባለ መርፌ ቁልፉ ከአንተ ነሽቱ ትናንት ከመጡበት ሰዓት ጥቂት አሳልፈው መጡ። በላብና በቆሻሻ ምንጭኩ የበለዘ ካፖርታቸው አልፎ አልፎ የተቀደደ ሱሪያቸው ለቁጥር በሚያታክቱ መርፌ ቁልፎች ተጠቅጥቀዋል። ትናንት ሳያቸው የተቀደደውን መስፋት ሰንፈው በመርፌ ቁልፍ የሚጨመድዱት መስሎኝ ነበር። አይደለም፣ አንዳች ቀዳዳ የሌለው ካፖርታቸው በመርፌ ቁልፍ መርገፍ አግጦ ሲሄዱና ሲቀመጡ እርስ በርሱ ይንቀጫቀጫል። መቼም ፍቅር አይሆንም ልክፍት እንጂ ሰው በጤናው በመርፌ ቁልፍ ፍቅር ይለከፋል? መቀመጫ ሲያጡ መሃል ላይ ምሰሶ መስለው ቆሙ። ከመስኮቱ በስተቀኝ ያለው ጉማጅ ጉቶ ላይ ተቀመጠው ፓስታ በእንጀራ የሚበላው የሰጋቱራ ብነኝ የተርከፈከፈበት ቱታ የለበሰው ሰውዬ ቀና ብሎ አያቸውና አቀረቀረ። ከሱ ቀጥሎ ያለው አግዳሚ ላይ የተቀመጡት ውርርድ የገጠሙ ይመስል አቀርቅረው እየተሻሙ አሉሉ አሉሉ የሚያህል ጉርሻ እየተቀለሉ ከሚጎርሱት አንዱ ጉንጩን ወጥሮ ቀና ብሎ አያቸውና አጠገቡ ያለውን ክፍት ቦታ እንዳይከጅሉ ተንፋቆ አቀማመጡን በማስፋት አጠበበና ክፍተቱን አጠፋው። የቦት ጫማቸው ጥምባት ጽዳት የማያውቀው ሰውነታቸው ቅርናት የረበሸው ከኔ በስተግራ የተቀመጠው ሽማግሌ መብላቱን አቁሞ በጥላቻ ገላመጣቸው። እንዳልተነቃነቁ ሲያይ በግራ እጁ ጣቶቹ አፍንጫውን እያራገፈ ባለሽሮ ቤቷ እንድታስወጣለት ጠቀሳት። ሰውየው የቱንም ልብ አላሉ። ጣሪያ ጣሪያውን እያዩ ጸሎት ካፉ እንደማይለይ አማኝ የቆረፈደና የተሰንጣጠቀ ከንፈራቸውን በለሆሳስ ያንቀሳቀሳሉ። ሽጉጥ በኋላ ተመለስ፣ ቦታ የለም አለች ባለሽሮ ቤቷ። አልሰማትም ያልጎመጉማሉ። ተሳስተው ወደ ሰው አያዩም። በግሪስና ጋዝ የተጨማለቀ ቱታውን ወገቡ ድረስ አውልቆ ከጎኔ በመቀመጥ ፓስታ በእንጀራ የሚበላው አበላሉ ፓስታ የታጎረበት አሉሉ አፍ ውስጥ እያጎረ በሁለት ጉንጩ አለማመጡና አሰለቃቀጡ ደንቆኝ ሰረቅ እያደረግኩ በግርምት የማየው የጋራጅ ሠራተኛ በአይንና ባፍንጫው እንዲያይና እንዲምግብ የተገደደው እድፍና ጥንባት ያስገደደው እንጃ እየተቆናጠረ ውሃ የያዘውን የኒኬል ብርጭቆ ይዞ ብድግ ሲል ትሪውን አየሁት። አጋብቶታል። አጠገቤ እንዲቀመጡ ጠጋቢ እያሰፋውላቸው ጎተት ብለው ቀረቡና ወደ መሃል ተጠግቼ ጥጉን እንድለቅላቸው በጣታቸው አመለከቱኝ። እንደፈለጉት ሆንኩላቸው። ዳቦ በወጥ ቀረበላቸው። ትላንት ተከትያቸው ስመጣም ዳቦ በወጥ ነው የበሉት። ጥግ ላይ ብቻዋን የተቀመጠች ጉቶ ስትለቀቅ እምር ብሎ ተነሱና ተሰየሙባት። ከሰው መቀላቀል እንደማይወዱ ገባኝ። ለምንድን ነው ሰው የጠሉት? ፊት ለፊት የመቀመጣቸው በግልጽ እንዳያቸው ስለተመቸኝ አንዴ ጎርስና ቀና ብያያችኋለሁ። አይናቸው ትንሽ ናት። ጥቁር ፊታቸው በገብስማ ጢም ተውጧል። አንገታቸው ላይ ወፈር ያለ የመዳብ ቀለበት፣ ጥቁር ቀላ ያለ ሰማያዊ ትላልቅ እንዲሁም ግራጫ ነጭ ትንንሽ ጨሌዎች፣ ድርድር የብር መስቀል፣ ባለ ስድስት ኮከብ ነሐስ፣ በርካታ መርፌ ቁልፎች የተሸከመ የሸራ ጫማ ማሰሪያ አንግተዋል። የግራ እጃቸው ላይ ከፊት ለፊት የሚታየውን የመርፌ ቁልፍ ሰልፈኛ ቆጠርኩ። 23 መርፌ ቁልፍ የሚሰበስቡበትን ሰበብ ማወቅ አጓጓኝ። ጉማጁን ዳቦ በግራ እጃቸው ይዘው ከላዩ ላይ እየቦጨቁ በወጡ እየጠቀሱ ይጎርሳሉ። በመሃል ምን ትዝ እንዳላቸው እንጃ በትልቁ ቦድ ሰው ወጥ ውስጥ ነክረው አማሰሉና ውሃ እንደተጎነጨ ዶሮ ወደ ላይ አንጋጠው ጎሰጎሱት። ከንፈራቸው ጢማቸው ሁሉ ወጥ በላሰ ፍራፍሬ ተወረረ። ሁለት ጉንጫቸው ተወጥሮ ሲያላምጡ ቅንጣቶች እያመለጡ መፈነጣጠር ያዙ። እሳቸው ግድም አልሰጣቸው። ጀብድ እንደ ሠራ ጀግና እየተገላመጡ ዳቦ የተደፈደፈበትን ብልዝ ጥርሳቸውን ያሳያሉ። ከሁለተኛው ቁራሽ ላይ ገምድለው እንደ ልማዳቸው ሲያንጋጥጡ ከጥቁር ወደ አመዳምነት የተለወጠ ሸሚዛቸውም በበርካታ መርፌ ቁልፍ ተጠቅጥቆ አየሁት። ለምነው የሚያገኙትን ሳንቲም ላለማባከን መርፌ ቁልፍ ላይ ያዋሉት መሰለኝ።
دارو مرفي كل فورك ايد الكرمول تروي اوت التبلو يمتبك ساچو ادرغو تسبيون ليلا بمرفي كل في مياسلوت ميستري نوراچو يهون يميلغسواچون سوش كتر يهم بزو ياسكيدم 5 نا 10 سنتيم لميطرلاچو سو متاسبيا مرفي كل فتشكمون ديت زلقوتال ابزتهو لميسدواچو بيچا بيونس متاسبيا مرفي كل في مشكمولاچو يني لج اندمنوال مبرهان ككفول سبقش يميل دمص كوچ سماو انغتين ودوچ سبيساي كبرو بستغرا يتغادمو غوراج غوتولاي عندي تاروغيت مقارميا كريتاچو نغراچو سرا درغو ሁለት ጆቻቸውን ሆዳቸው ላይ ለጥፈው አንገታቸውን አስገገው ቀላዋጭ አይናቸውን ያስለምልማሉ። እንጀራ በምስር ወጥ ስታቀርብላቸው የምርቃት ካፊያ አርከፈከፉባት። ማማ እንደዚህ አይበሉኛል አልኩም በቁጣ ያው ተመተመች ስትገባ ከተግተለተለው ምርቃት ውስጥ ያስቀየማት የቱ እንደሆነ ለማወቅ ባብሰለስል አልመጣላለኝ። ምርቃት አብዙብሽ እንዴ كزي هالت عشلونيال يكورة كورونيال ساكو ازي منور لساچو يألت قرس تسفا يراب مستاقشا اللين تاچونو باياتوات من هالة عمتاتو تنور اللاچو ولد تنيان دزين دايلون عالتشنا واقربتش اللاچو اشي اشي لجي كفاين كاش يني اقراش مسوبشو ملا لابشن يمت بيويا درقش يا نورش لجي يدهام اوغزيت አይለወጥብሽ መጥቻለታሽ ልጄ ተበሳይታ ካንድጉን ግድግዳውን ይዘው በቆሙና በተጋደሙ አጠናዎች በተወጠረው ስኳር ከረጢት ባንኮን ውስጥ ገብታ ቆመች። ሶየው መሳቸውን ጨርሰው አፋቸውን እየጠራረጉ ተነሱና ቆሙ። ባለ ሽሮ ቤቷን ጠርቼ የሳቸውንም እንድትቆርጥ ነግሬ 10 ብር ሰጣት። አይ የሱን ተሆኔ ነኝም ከፍለው አለች። ግድለም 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 ቁረጪ ዛሬ ነው ልጋብዛቸው። ሽጉጥ እሱን ይጋበዘ አለችና ወደኔ ተቆመቻቸው። በወጥ ወየ በከንፈራቸውን በጣታቸው ያብሷዩት አተኩረው ሲያዩን ቆዩና ሁለት ጊዜ ጎንበስ ብለው እጅ ነስተውኝ ቃል ይወስዳል እንጂ ሰው ምኞቱን አያጣም ያሉት። አይ የሰው መጨረሻ እንዳንተ ሳይደርግ ይግደለኝ አሉ አሮጊቷ መርፌ ቁልፍ የተሸከመ ልብሳቸውን አንሻሽተው ሲያልፏቸው። አቤታቤ እቲ ሰው አበሳ ደገሙ ሴትዮዋ ቀን ይወስዳል እንጂ ሰው ምኞቱን አያጣም ሲሏቸው ሰማው። ወይም ነው ወዲያ ቢገላግለው በምሬት ጥቂት አቁተምትመው ካይናቸው ሲርቁ ካፋቸው ገለል አሉላቸውና ወደ ምሳቸው ተመለሱ። ለምንድን ነው ልብሳቸው በመርፌ ቁልፍ የሚወሰውሱት አልኳት። ኦላላ ባለሽሮ ቤት ምሳይበላንበትን መሬት የተቀበረ ቁራጫ ጣና ላይ የተመታውን የጣውላ ጥርብዛ ውሃ በጣ ጨርቅ ስትወለውል ማ ሽጉጥ መርፊ ቁልፍ ነፍሱ ነው መንገለው ልቆ ሲያገኝ እንዴት እንደሚደሰት ብታይ አለችና ቀናስትል አይን ላይን ተገዳጠመን። ቆንጆናት ብስልቀይ ወንጫ ሙልት ያለ ግራና ቀኝ ቅንድባይ ተጋጠመ። ከጆሮ ግንዷ በታች እንዲሁም ይለኛው ከንፈሯ ላይ ጢም ያቀመቀመች ትላልቅ አይኖቿ የሚንቦጎቦጉ ተቀምጠው ወደ ላይ ሲያዩት ጣሪያው ባይዛት ሰማይ የምትነካ ቆላላናት። ጸጉሯም እንደ ቁመቷ ነው ከሻሻ ሙልቶ ወገቧ ላይ ተዘናፍሏል። ከኔ ሌላ ሁለት ብላተኞች ቀርተዋል ሻያዝስኳት። ሮጀምብሮ ነው ልብሳቸውን በመርፌ ቁልፍ የሚያያይዙት አልኳት። የሻዩን ብርጭቆ አስቀምጣ ከፐርሙስ ውስጥ ቀዳልኝ። ማሽጉጥ እኔ ሳውቆም እንዲሁ ነው ከመርፊ ቁልፍ ጋር ያላችሁን ትስስር ማወቅ ጉጉት የተባባሰ። ለምን እንደዚህ እንደሚያደርጉ ጠይቀሻቸው ታውቂያለሽ? ማሽጉጥን አንዱ በላተኛ ብር ሲያወጣ አስተያየት ታኝው ልሱ ሄደች። አደናቀፊነቱ ቢያናደደኝም መሄዱ ጥሩ ነው። የቀረውም ቶሎ ጨርሶ ከወጣ በነጻነት ይያጫውት ስለሽጉጥ የምታውቀውን አናዝዛታለሁ። ወደ ባንኮን ይዋስተይዳ ያታለሁ የግር ነገር ዜሮ ነው። ያ ሁሉ ቁንጅና ያ ምልሉ ቁመና የወራጅ ጉማጅ የሚመስል እግር ላይ ተሰክቶ ሳይው ቁልቁል የተወረወረ አይኔ ረገምኩት። ከሽጉጥ መርፌ ቁልፍ ቀጥሎ የዚያች ቆንጆ እግር ግርማሞት ሲያብሰለስለኝ አደርኩ። በማግስቱ ከሽጉጥ የተሻለ ያግባባኛል ብዬ ከልብሶቼ መሃል የተሻለውን መረጥኩና ይዤላቸው ሄድኩ።
ሽጉጥ እስኪመጡ ቀውላሏን ባለሽሮ ቤት ማጫወት ግዴታ ይሆነ። ቀስ ብላ ስለምታወራ ጫዋታው አይጣፍጣል፣ ሳቋም ደስ ይላል። አጠገዋ ወርቅ ቢፈስ አይኒ ወደዚያ ወደ ግሯ እንዳያይ እንዳያይና እንዳይጠላት እንዳይጠላትና ከልጅዋ እንዳያስቀረኝ ፈርቼ ገዝትኩት። አይን ለአይስ ንቀጣጥም ፈገጋልኩና ለስላሳ እንድትጠጣ ጋብዝኳት። አመሰገነችኝና ከእንብርቷ በታች ያለ አካሏን ባንኮኒ ውስጥ ደብቃ ቆመች። እንድታወራኝ ጓጉቼ አተኩሬ አየኋት። ሐሳቤ ገባትና በቅርቡ ነው የመጣኸው አለችኝ። ሳምንቴ ነው። የት ነው የምትሰራ? ለክረምት ኮርስ መጥቼ ነው። አገራችሁ ጥሩ ነው። ባገርምሽ ሽጉጥ ግርም ብሎኛል አልኳት። ዝም አለችኝ። ወሬ ሁሉ ስለ ሽጉጥ ብቻ ሆኖ የደብራት መሰለኝና በጣም ደግ ነሽ አልኳት። ልክሳት አሁንም ትንፍሽ አላለችም። እዚህ አገር ልጅ ነሽ? አዎ። አይ ጥሩ ነው። ምን ማለት እንዳለብኝ ግራ ገብቶኝ ነው። ታላምዝኛለሽ ምናምን ማለት ነበረብኝ? በላተኞች ተከተልትለው ሲገቡ ረስታኝ ያንንም ስም እየጠራች ሳቅ እያለች መታዘዝ እንጀራ ትሪ ላይ ዘርግታ የማዳበሪያው ባንኮኒ ስር ካሉት ድስቶች ወጥ እየጨለፈች ታቀርባለች። ጭማሪ ዳቦ ለጠየቀ ሁለት ጉማጅ ሳህን ላይ አድርጋ ታቀርባለች። አቅርቅሬ የቀደመ ወሬዋን ማሰላሰል ያስኩ። ለምን ታላምድኛለሽ አላልኳትም። ብታላምደኝ ምን ክፋት አለው? ማላምድ ትርጉሙ ብዙ ነው። በሁለት ቀን ውቅያ ድፍረት ሊመስላት ይችላል። ባይሆን ምግብሽ በጣም ተስማምቶኛል፣ ቋሚ ደንበኛ ሆናለሁ ብዬ ባደንቅላት ላስደስታት እችላለሁ። ሽጉጥ የመጡ መርፊ ቁልፍ የሚደረድሩት በየቀኑ የሚሆን በየመጽዋቹ ወይም ቀን ለመቁጠር ከሆነም ልብስ መቀየራቸው ፍንጭ ይሰጠኛል። ምሳቸውን ሲጨርሱ ጠብቄ ስጦታዬን አበረከትኩላቸው። እሺ ይለኛል ብለህ አይልህም። ስንት ልብስ ገዝተንለት ነው አንድ ቀን ሳይለብስ ወስዶ የሸጠው አለች ቆንጂዋ ባለሽሮ ቤት። ዞር ብዬ ሽጉጤን አየኋቸው። አልተማርኩም። ተቀብለውኝ ቀና ብለው አዩኝ። ቀጠሉና የሰጠኋቸው ጃኬቱን አገላብጠው አይተው እግራቸው ስራ አደረጉት። አልፈለጉትም። ቀና ብለው ከጢማቸው ላይ የዳቦ ፍርፋሪዎች እያረገፉ ሳቅ ብለው አዩኝ። እሱ ይችን ካፖርት አውልቅ የሚለው ጠላቱ ነው አለች አሁንም ጣልቃ ገብታ። ለብሰዋለሁ አሉ ቆጣ ብለው። ደስ አለኝና ይለኩት እስኪ ብዬ ካፖርታቸውን ላወልቅላቸው ጂንስ ዘረጋ። በኡኡታ ቤቱን ደባለቁት። በላተኛው ሁሉ አፈጠጠብኝ። ትንፍሽ አላልኩም። ሾልኬ ወጣው። ለምን ጮሁ? ካፖርታቸውን መቀየር ለምን ጠሉ? የሽጉጤ ነገር አስጨንቆኝ እያሰላሰልኩ ሲሄድ የኔ ልጅ ምሳዬን ጣልልኝ ምሳዬን። ባለፈው ሽሮ ቤት ያየኋቸው ሴት ናቸው። ወደ ሽሮ ቤት እየሄዱ ነው። ከዚያ ልጣሽ የሚል ምርቃታቸውን ጠልታ በአሜን ፋንታ ብትቆጣቸው ምርቃታቸው ሰምሮ ቢያንስ ዛሬ ከዚያ አያጧትም። የዛሬ ምርቃታቸው ለነገ የነገውም ለከዚያ ወዲያው እየያዘ ይቆይላቸውና ረሃብ ማስታገሻ ተስፋቸውን ይሰጣቸዋል። አንድ ብር አወጣሁና ሰጠኋቸው። ወገባቸው እስኪቀነጥስ አጎብድደው አመሰገኑኝና እጅን አገላብጦ ሳሙ። አልበቃቸውም። መዳፌን ዘርግተው እንትፍ እንትፍ አድርገው የምራቅ ካፊያ አርከፍክፈውበት ጭብጥ አደረጉና የምርቃት ማዓት ያልጎደጉዱልኝ ጀመር። ሌላ አንድ ብር ጨመርኩላቸው። ሽሮ ሁለት ብር ስለሆነ ደስ ብሏቸው ከፍለው ይብሉ ብዬ አሁን አልመረቁኝም። ቀና ብለው አዩኝ። ሳቅ አልኩና በተራዬ ማማ ሽጉጤ ለምንድን ነው መርፌ ቁልፍ የሚሰበስቡት አልኳቸው። እጃቸውን መንጭቀውኝ በቁጣ ተኮታትረው ገላመጡ። እኔ እንግዳ ነኝ ማማ፣ አዝኜ ነው። ለምን ያሳዝናል? የእናት ልጅ ነው። የእናት ልጅ ብቻ ነው የሚያዝ ነው? እንጃ፣ እኔ ዘመዳቸውም አይደለሁም። ለትምህርት እዚህ ኮሌጅ መጥቼ ነው። ታዲያ መጣህበትን ተምራ አትሄድም? ስለ እሱ ምን አስጠየቀ? አይ ይህን ሁሉ መርፌ ቁልፍ ተሸክሞ ሳይ ቆጨ አሉ አቋርጦኝ። አይ ለምን ይቆጨኛል? ምክንያታቸውም ማወቅ አጓጉቶኝ ነው። ቀና ብለው አዩኝ። በቁጣ የተኮሳተረ ገጻቸው ሲፈታ ታየኝ። ዙሪያቸውን ተገላመጡና ከንቱ ነው የሰው ከንቱ፣ ይኑር መቼም ከሞት ምን ይገኛል አሉ። ፊታቸው ልውጥውጥ ብሎ እንባ ሲተናነቃቸው ዞር ብለው በአዳፋ ነጠላቸው ጠርዝ አይናቸውን አበሱ። ድሮም ነው መርፌ ቁልፍ የሚሰበስቡት ወይስ
ኧረ ምን በወጣው? ድሮማ እንዴት ያለ ጀግና ነበር! ውይ ሰው ውይ ሰው! ሁለት እጃቸውን እያርገበገቡ አቤቱታቸውን ወደ ላይ አሰሙና፣ ገንዘብ የእናት ልጅ ያስክዳል። የእናቱ ልጅ ለገንዘብ ብሎ መድኃኒት አብልቶት ነው እንዲህ ያደረገው እ ስለ ሽጉጥ የማጉጉት የጨመረ መርፊ ቁልፍ ስለሚያስበስባቸው ልክፍት ሁነኛ መረጃ ካሮጊቷ እንደማገኝ እርግጠኛ ሆንኩ። አላገኘሁም። ሽጉጤ በሚስታቸው ሞት ብቸኝነት ሲጫናቸው እልፍ ብለው እልፍ ማግኘትን ተስፋ አድርገው መሬታቸውን ከብቶቻቸውን ሽጠው ታናሽ ወንድማቸውን ብለው ከሰላሌ ነበር የመጡት። ወንድማቸው ሁለት ጋሪዎች ነበሩት። በደስታ ተቀበላቸው። አንዱን ጋሪም ሰጣቸውና መስራት ካርጊቷም ጋር ተወዳጅተው መኖር ጀመሩ። ጥቂት እንደቆዩ ጋሪዎቹን ሽጦ መኪና ገዝተው አብረው እንደሚሰሩ አግባብቶ ገንዘባቸውን ተቀብሎ መኪና ገዛ። መኪናውን እሱ ያዘው። ረዳት መሆን ቢፈልጉም በጃላላቸውም ሽጉጤ ስራ ፈቱ። ከዛሬ ነገ ያሉ በተስፋ ቢጠብቁም ጠብ የሚል መናጡ። በመቀመጥ ሲሰለቹ ጋሪ እንዲገዛላቸው ጠየቁት። ፊትነሳቸው ገንዘባቸውንም ካደ። ያፍራቸዋል በሚሉት ወዳጆቹ ማለዱት። ካደ። አልፎም ስሙን ማጥፋት ካልተው እንደሚያስገድላቸው በአደባባይ ዝቶ አስፈራራቸው። ሽጉጤ በብስጭት ራሳቸውን ጣሉ። መንገድ ለመንገድ ወረቀት እየለቃቀሙ ታቅፈው መኪና ገዛለው እያሉ መለፍለፍ ስራቸው ሆነ። ከአመታት በኋላ ተሽሏቸው ወረቀት መሰብሰቡን ቀንስ አድርገው ልብሳቸውን በመርፌ ቁልፍ እየጨመደዱ ቀን ይወስዳል እንጂ ሰው ምኞቱን አያጣም እያሉ መፎከር ጀመሩ። 13 ዓመት ህግ የለም? ለምን አልከሰሱትም? አይ ልጄ! በቁጭት ከንፈራቸውን ነክሰው ሲብሰለሰሉ ቆዩና ግራ ቀኛቸውን ተገላምጠው እጄን ይዘው በስተግራ ባለው መታጠፊያ መሩኝ። 200 ሜትር ያህል እንደተጓዝን ቆም ብለው ፊት ለፊት ያለውን በጥርብ ድንጋይ ካብታ አጥሮ አናቱ ላይ ሸዋማ ሽቦ የተጠቀለለበት ግቢ ውስጥ ጉብ ያለ ባለ አንድ ፎቅ ቤት እየጠቆሙኝ ከዚህ ጋር ተሟግቶ ይረታል አሉኝና አይናቸውን በፎጣቸው አሻሹ። በምን አቅሙ በምን አቅሙ? እጀ ረጅም ነው። በሁሉ ይታፈራል። የሚናገረው ይታመናል። ሀብቱ ከሽጉጥ እውነት በላይ ነው። ክስ አይደለም። ትንፍሽ ቢል ያስገድለዋል። ከአንዴም ሁለቴ በመኪና ሊገጨው ብሎ ለትንሽ ነው የተረፈው። ሱንቶና እኔን ባይነ ቁራኛ ነው የሚያስጠብቁኝ። ለአንተ መንገዴን አንዱ ወደድ ባይ ቢተነፍስለት አያሳድረኝም። እኔም ደስ ይበላቸው ያልኩ አንጀቴ እያረረ በአደባባይ እየረገምኩ እንደ ጠላው ታሳያቸዋለሁ። የእነሱን ነገር እሱ የሰማይ አምላክ ይፍረድ አሉና አይናቸውን በነጠላቸው መጥረግ ጀመሩ። ሽጉጤ አንጀቴን በሉኝ።